ዛሬ የምናገረው መልእክት በጣም ወሳኝ በጣም አስፈላጊ እናቶችን ሚስቶችን ሴቶችን ፕሮቴክት ያደርጋል። ሁላችሁም ኃላፊነት አለብን እኔ ብቻ አይደለሁም። ይሄን መልእክት ካዳመጣችሁ በኋላ ፕሊዝ ዱዌት ያረጋችሁ ሼር ያደረጋችሁ ሌሎች እንዲሰሙት ለሌሎች እንዲደርስ አድርጉ። በጣም ወሳኝ አስፈላጊ መረጃ ነው መሰጣችሁ ዛሬ። ይሄን ግለሰብ ከኋላ የታዩታላችሁ ሰሞኑን በተፈጸመው በፌቨን እንዲሁም ደግሞ በእናቷ ጉዳይ ላይ ይሄ ግለሰብ ወጥቶ ምንድነው ያለው? እንኳን ተደፈረችን ያለው እናቷንም ድገሟት ነው ያለው። ይሄ ማለት በእናቶቻችን በእህቶቻችን በሚስቶቻችን በሴት ልጆቻችን ላይ ከእንደገና ተመሳሳይ ጾታዊ ጥቃት እንዲደረግ እያበረታታ ያለ ግለሰብ ነው የሚኖረው። አድራሻውን ሁሉ አግኝተናል። ለሚመለከተው አካል ኦልሞስት መደዋወል ጀምረናል፣ ግን የሁላችንም ተሳትፎ ስለሚያስፈልግ ነው። በመጀመሪያ ስሙ መማሩ መንግስቴ አዳሜ ነው አዳሚ ነው የሚባለው። የሚኖርበት ከረንት አድራሻው በ410 ሊክዊድ ድራይቭ አፓርትመንት ነምበሩ 966 ሂውስተን ቴክሳስ 77025 ላይ ነው። በ4010 ሊክዊድ ድራይቭ አፓርትመንት 966 ሂውስተን ቴክሳስ 77025 ላይ ነው የሚኖረው። ሚስቱ ትዕግስት ሀብተወልድ ትባላለች። በሚስቱ ጉዳይ ብዙ አላወራም። የሚስቱ ግን በዚህ ጉዳይ ላይ ዝም ማለቷ አፈኗት ይሁን አስገድዷት ይሁን አስፈራርቷት ይሁን አላቅም። ሚስቱ ትዕግስት ሀብተወልድ ለምን ዝም እንዳልሽ አላቅም። በጣም ሲሪየስ ክራይም ነው። አሜሪካ ቁጭ ብሎ ቪዲዮ ተቀድቷል። ስለዚህ አሁን ምንድን ነው የሚጠበቅብን ካላችሁ የፖሊስ ዲፓርትመንት አለ። የፖሊስ ዲፓርትመንትና የቴክሳስ ዲፓርትመንት ኦፍ ፋሚሊ ኤንድ ፕሮቴክቲቭ አለ አሜሪካን ውስጥ ሂውስተን ቴክሳስ። ሶስ ሂውስተን ቴክሳስ በሱ ሰፈር አድራሻ በ77025 ፖሊስ ዲፓርትመንት ስልክ ቁጥራቸው 832-394-0400 ሂውስተን ቴክሳስ ያለ ፖሊስ ዲፓርትመንት ነው። 77025 ፖሊስ ዲፓርትመንት ፎን ነምበር 832-394-0400 የፖሊስ ዲፓርትመንቱ ነው። ሌላው ቴክሳስ ዲፓርትመንት ኦፍ ፋሚሊ ኤንድ ፕሮቴክቲቭ ሰርቪስ የሚባላል። የቴክሳስ ዲፓርትመንት ፋሚሊ ኤንድ ፕሮቴክቲቭ ሰርቪስ የሚባላል። ፎን ነምበራቸው 713-394-4000 ይሄ ቴክሳስ ዲፓርትመንት ኦፍ ፋሚሊ ኤንድ ፕሮቴክቲቭ ሰርቪስ ነው። ፎን ነምበር 713-394-4000 እነዚህ ጋራ በመደወል አድራሻውን እንደሰጠኋችሁ አድራሻውን ጻፉት። ከዛ የፖሊስ ስልክ ቁጥሩንም ጻፉት። ከዛ የፋሚሊ ዲፓርትመንት ይሄ ቴክሳስ ፋሚሊ ኤንድ ፕሮቴክቲቭ ሰርቪስንም ስልክ ቁጥር ጻፉት። ደውሉና ኦልሬዲ የቪዲዮ ማስረጃ አለ። እንደነዚህ አይነት ሰዎች ካልተቀጣጡ አሜሪካን አገር ቁጭ ብሎ እንኳን ተደፈረች የሚል እናትየዋንም ደግመህ ድፈራት የሚል ሰው ያለ እኛ ገጠር ያለው ወይንም አገር ቤት ያለ ሰው ማሳደድ አይደለም። ይሄ ራሱ ደፋሪ ነው። ታሪኩን ማናቀም ከአገር ቤት ደፍሮ ይምጣ ሰው ገሎ ይምጣ ምናቀው ነገር የለም። ይሄን የምታረጉት ለራሳችሁ ስትሉ ነው፣ ለማንም ስትሉ አይደለም፣ ስፔሻሊ ሴቶች። ስለዚህ ሂውስተን ቴክሳስ ያላችሁ በሙሉ ስልክ እየደወላችሁ ኮሚኒቲዎች በሙሉ ለፖሊስ ዲፓርትመንት ቪዲዮውን ዳውንሎድ አድርጉት። ሰብታይትል በእንግሊዝኛ እኛም እናጽፈዋለን፣ ማጻፍም ይቻላል። እሱን ለፖሊስ ዲፓርትመንት ስጡ። ቴክሳስ ዲፓርትመንት ኦፍ ፋሚሊ ኤንድ ፕሮቴክቲቭ ሰርቪስ ደግሞ ደውላችሁ ቅድም በሰጧችሁ ስልክ ቁጥር ለእነሱም አሳውቁ። አድራሻውን ነግሬያችኋለሁ። ሞጣ የሚኖር ሞጣ ነው ስሙ። የቲክቶክ እውነተኛ ስሙ መማሩ መንግስቴ አዳሚ ነው የሚባለው። 410 ሊንክ ውድ ድራይቭ አፓርትመንቱ 966 ሂውስተን ቴክሳስ 77025 ላይ ነው የሚኖረው። ከረንት አድራሻው ይሄ ነው። ደርሰንበታል፣ እናውቀዋለን።
ደውላችሁ ለአድራሻውን ስጧቸው የሆነውን ንገሯቸው ከፈለጋችሁ ድራፍትኛ ጽፈናል ድራፍቱን ሁሉ ራሱ ላጋራችሁ ይችላልው ኢንቦክስ ላደርግላችሁ ከፈለጋችሁ ድራፍቱን የሰራነውንም እሱንም ኢንቦክስ ላደርግላችሁ ይችላልው እያንዳንዱ ሰው አሜሪካ የሚኖር እኔ ከመኖርበት ሀገር ራሱ ደውያሉ ይቀበላሉ ሪፖርት ይቀበላሉ ፖሊስ ዲፓርትመንት ስደውል ምንድነው ያለችኝ እዚህ በአካል መጥቶ ነው ሪፖርት ማድረግ የሚቻለው ነው ያለችኝ ኤኒዌይ በአካል ሄዳችሁ ሪፖርት ማድረግ ትችላላችሁ በስልክ ሪፖርት ማድረግ ትችላላችሁ ቴክሳስ ዲፓርትመንት ኦፍ ፋሚሊ ኤንድ ፕሮቴክቲቭ ሰርቪስም ደውላችሁ ሪፖርት ማድረግ ትችላላችሁ ሪፖርት ነምበርም ይሰጧችኋል ሪፖርት ካረጋችሁ በኋላ ማለት ነው ስለዚህ ቨርጂኒያ ኑሩ ቴክሳስ ኑሩ ሂውስተን ቴክሳስ ኑሩ የትም ኑሩ ሪፖርት ማድረግ አለባችሁ ይሄ ነገር እንዳይቀጥል ከፈልጋችሁ እንደነዚህ አይነት ህፃናት እየተደፈሩ እንዳይገደሉ ትፈልጋላችሁ ልጆች አላችሁ እህቶች አላችሁ ዘመዶች አላችሁ ህፃናት እንደዚህ እናታችን እህታችን የሚያለቅሱ መታቋቸዋሉ ይሄ ነገር እንዳይደገም እንደዚህ አይነት የሚያደፋፍር አሜሪካን ሀገር ቁጭ ብሎ በለው ፍለጥ ቁረጥ ድፈር የሚል ሰው እርምጃ ካልተወሰደ አገር ቤት ምን ዋጋል ግሪያቱም ከአሜሪካ ቁጭ ብሎ አሜሪካ ህግ ያልገዛው በህግ ያልተዳደረ ሰው ኢትዮጵያ ውስጥ በህግ ይተዳደር ይያልን እንዴት እንጨዋለን መጀመሪያ በዚህ ግለሰብ ላይ እርምጃ መወሰድ አለበት እርምጃ እንዲወሰድ መታረጉት እናንተ ናችሁ ድምጻችሁን ታሰማላችሁ ትደውላላችሁ ለፖሊስ ሪፖርት ታረጋላችሁ ይሄን ዳውንሎድ አድርጋችሁ ፖሊስ ጣቢያ ድረስ ይሄው መረጃው አለ ብላችሁ መረጃውን ስጧቸው ሰብታይትል ካስፈለገ ሰብታይትል ማንንም ሊያደርግላችሁ ይችላል ኦፊሶችም አሉ እኛም ከፈለገ ካስፈለገ ሰብታይትሉን ጽፈን እንሰጣችኋለን በሰብታይትል እንሰራዋለን ኤኒዌይስ ግን ሪፖርት ማረጋችሁን እንዳታቆሙ እኔ ራሴ ደውዬ ነበር የዚ የፋሚሊ ፕሮቴክቲቭ ሰርቪስ እኔ ራሴ ሪፖርት አድርጌያለሁ ከዚህ ሆኜ ነው ሪፖርት ያደረኩት በአካል ምናልባት ሄጂ መረጃውን ለመስጠት አልችልም ግን ዌብሳይትም አላቸው ዌብሳይትም ላይ እንትን ማድረግ ይችላል ኤኒሃው አንድ ሰውና ሁለት ሰው የሚያደርገው አይደለም ሁላችንም የምናደርገው ሁላችንም የምንሰራበት ነው ስለዚህ ኮሚኒቲዎች አላችሁ በአሜሪካ ሀገር የትም ከተማ ያላችሁ ኮሚኒቲ የኢትዮጵያ ኮሚኒቲ የኦሮሞ ኮሚኒቲ የተጋሩ ኮሚኒቲ የምን ኮሚኒቲ ሊሆን ይችላል ይሄ ሰባዊነት ነው ከዘርጋም ይገናኝ አይደለም ከምንም ጋር ይገናኝ የዚች ልጅ ህይወት ቀላል አይደለም ተገላ ይተጣለች ነገጧት ብዙ ጻናት እየተገደሉ ይጣላሉ የዚች እናት ለቅሶ ቀላል አይደለም በእነዚህ የሚያላግጥ ሰው ነው ይሄ ግለሰብ ምናልባት ሰውን ብሎ ለመጥራት በጣም ምልህ ሰውን ሰው የሚያሰኘው ጆሮና አይን አይመስለኝም እኔ አይ ቲንክ ህሊና ያስፈልጋል አስተሳሰብ ያስፈልጋል ልብ ያስፈልጋል ሶ ይሄ ነገር የለውም ይሄ ግለሰብ ግን ይሄን ልጅ ካላስቆምን ልንገራችሁ ይሄ ነገር መቆም አይችልም በዚህ በሶሻል ሚዲያ ሰው እረድ ቁለ ቁረጥ ፍለጥ የሚሉ ድፈር ምናምን የሚሉ ሰዎች አሜሪካን ሀገር ቁጭ ብለው ይሄ የህግ ሀገር መቀመቅ ይወርዳል ይሄ ግለሰብ ከዚህ በኋላ ከዚህ በፊት በነበረው ነገር ሪፖርት ተደርጎበት ከስራ ተባሯል ከዩቲዩብ ተባሯል ከፌስቡክ ተባሯል አሁን ቲክቶክ ላይ ነው የሚረብሸን ያለው አሁን ቲክቶክ ላይ ሪፖርት ማድረግ ብቻ በቂ አይደለም እስር ቤት ይግባ አሜሪካን እስር ቤት ገብቶ ሲወጣ ወንድ ሆኖ ገብቶ ሴት ሆኖ እንዲወጣ ያረጋግጣል ያቀዋል ያኔ እዚህ ቁጭ ብሎ ቤቱ አፓርትመንት ውስጥ 966 አፓርትመንት ውስጥ የሚለፈልፋት ነገር ማቆም አለባት ሴቶች መከበር አለባቸው ከዚህ በኋላ እንደዚህ አይነት ነገር መታገስ አንችልም ይሄንንም ልጅ የሚከተልና የሚያዳምጥ ሰው ካለ በርግጥ እኔም እንደሰው መቁጠር ይከብደኛል ጭንቅላታችሁ በስብሶ ካልሆነ በስተቀር ማሰብ ተስኗችሁ ካልሆነ በስተቀር እንደዚህ አይነት በህፃን ግድያ የሚያላግጥና የሚያደፋፍር የእናትን ለቅሶ የሚያጣጥል ሰው የሚከተል ሴት ካለ አላውቅም ሊኖር ይችላል ግን ካለም ጭንቅላቷ የማይሰራ የበሰበሰ ይሄን መልእክት ሁሉም ሰው ያዳምጠው ሼር ዱዌት አድርጉት ፖሊስ ጣቢያ ደውሉ አድራሻውን ሰጥቻችኋል ሁላችንም በአንድ ድምጽ መዝመት አለብን ይሄን ካስቆምን ኢትዮጵያ ውስጥ የሚሰራውን ነገር ለማስቆም ጉልበት እናገኛለን ተባብረን በአንድነት ቆመን ሴቶችን መከበር አለባቸው ከዚህ በኋላ ሴት ተሸማቃ የምትኖርበት ዘመን ማብቃት አለበት ሁላችንም ኃላፊነት አለብን ሁላችንም ድርሻ አለብን ሁላችንም ሼር ማድረግ አለብን ብዬ ነው መምከር የምፈልገው ለዛሬ ይሄ ነው ትልቁ መልእክቴ የዛሬው አደራ